የአውሮፓ ብሔራዊ ቡድኖችን ካዝና ዳጎስ ባለ ገንዘብ የሚሞላው ረብጣ ሽልማት። ባለም እግር ኳስ አፍቃሪያን በጉጉት ሲጠበቅ የነበረው 17ኛው የአውሮፓ ዋንጫ አርብ ዕለት በጀርመን ተጀምሯል። በምድብ አንድ በተደረገው የመክፈቻ ጨዋታ የጀርመን ብሔራዊ ቡድን ስኮትላንድን 5-1 በሆነ ሰፊ የግብ ልዩነት በማሸነፍ የሀገሪውን ሕዝብ ያስፈነጠዘ ድል አስመዝግቧል። በአውሮፓ ዋንጫ 24 ሀገራት በስድስት ምድብ ተከፍለው ጨዋታቸውን እያደረጉ ሲሆን እንደሚሄዱበት የጥሎ ማለፍ ርቀት ዳጎስ ባለ ገንዘብ ረብጣ ሽልማት ተዘጋጅቶላቸዋል። ለመሆኑ የአውሮፓ ብሔራዊ ቡድኖች ካዝና ዳጎስ ባለ ገንዘብ የሚሞላው ረብጣ ሽልማት ስንት ይሆን የሚለውን ከኢዜአ ስፖርት ዝግጅት ክፍል በሙሴ መለሰ የተዘጋጀውን ይስሐቅ ቀለመወርቅ አስቃኛችኋለሁ። አብራችሁን ቆዩ። የዘንድሮውን የአውሮፓ ዋንጫ ከ2.7 ሚሊዮን በላይ ደጋፊዎች በስታዲየም በመገኘት እንደሚከታተሉትና 12 ሚሊዮን የሚጠጉ ደጋፊዎች ደግሞ በተዘጋጀላቸው የጨዋታ መመልከቻ ስፍራዎች ወይም ፋን ዞንስ በመገኘት ውድድሩን ይከታተላሉ ተብሎ እንደሚጠበቅ የሮይተርስ መረጃ ያመለክታል። ለአንድ ወር በሚቆየው የአውሮፓ ዋንጫ የሚደረጉ ጨዋታዎች የደጋፊን ስሜት ከፍ አድርገው በማጦዝ እንዲሁም ልብ የሚነሳ ጭንቀት ውስጥ በመክተት ቀልብን ከፍና ዝቅ ያደርጋሉ ተብሎ ይጠበቃል። ይህን አጉራዊ ታላቅ ክብር ማን ያነሳል የሚለው ጥያቄም የስፖርት ተንታኞች፣ ደጋፊዎችና በአጠቃላይ እግር ኳስ ቤተሰቡን ለቀጣይ ሳምንታት እያነጋገረ ይቆያል። የአውሮፓ ዋንጫን ማንሳት ከሚሰጠው የደስታ ስሜትና ክብር ባለፈ ተሳታፊ ሀገራት ምን ያህል ገንዘብ ያገኛሉ፣ ዋንጫውን የሚያነሳው ሀገር ስንት ብር ይሸለማል የሚለው ጉዳይም የስፖርቱን ቤተሰብ ቀልብ የሚስብ ሌላኛው ርዕሰ ጉዳይ ነው። የአውሮፓ እግር ኳስ ማህበርም ለ17ኛው አውሮፓ ዋንጫ ተሳታፊ ሀገራት ያዘጋጀው የሽልማት ገንዘብ የብሔራዊ ቡድኖች የፋይናንስ አቅም የሚያደልብ ይመስላል። ማህበሩ ለተሳታፊ ሀገራት የ331 ሚሊዮን ዩሮ የገንዘብ ሽልማት ያዘጋጀ ሲሆን ይህም እንደ አውሮፓውያን አቆጣጠር በ2020 ከተካሄደው 16ኛው የአውሮፓ ዋንጫ የሽልማት መጠን ጋር ተመሳሳይ ነው። ይህ በርከት ያለ የሽልማት ጉርሻ የሀገራትን የልፋትና የጥረት ዋጋ የሚክስ ብቻ ሳይሆን ብሔራዊ ቡድኖች ብርቱ ፍክክር እንዲያደርጉ የሚያነቃቃ እንደሆነም የሚገልጹ አልጠፉም። አንድ አገር ሜዳ ገብቶ ኳስ ሳይነካ በውድድሩ ስለተሳተፈ ብቻ የ9.25 ሚሊዮን ዩሮ የተሳትፎ ሽልማት ያገኛል። ሀገራት በየምድባቸው አንድ ጨዋታ ሲያሸንፉ 1 ሚሊዮን ዩሮ የገንዘብ ሽልማት ወደ ካዝናቸው የሚያስገቡ ሲሆን 3 የምድብ ጨዋታ ያሸነፈ ብሔራዊ ቡድን 3 ሚሊዮን ዩሮ ይበረከትለታል። ብሔራዊ ቡድኖችም በምድብ ጨዋታቸው ማሸነፍ አቅቷቸው አቻ እንኳን ቢወጡ የ500,000 ዩሮ የገንዘብ ሽልማት ያገኛሉ። ወደ ጥሎ ማለፉ 16 ውስጥ የሚገባ ሀገር የ1.5 ሚሊዮን ዩሮ ሽልማት የሚያገኝ ሲሆን ሩብ ፍጻሜ የሚገባ ብሔራዊ ቡድን የ2.5 ሚሊዮን ዩሮ ጉርሻ ያገኛል። በለስ ቀንቷቸው ወደ ግማሽ ፍጻሜ የሚያልፉ ሀገራት እያንዳንዳቸው የ4 ሚሊዮን ዩሮ የገንዘብ ሽልማት ይበረከትላቸዋል። የአውሮፓ ዋንጫ የሚያነሳው ብሔራዊ ቡድን ታላቁን የአህጉራዊ ክብር ከመጎናጸፍ ባለፈ ከ8 ሚሊዮን ዩሮ የገንዘብ ሽልማት ጋር ወደ ሀገሩ ይመለሳል። በፍጻሜው ጨዋታ የሚሸነፈው ሀገር ደግሞ የብር ሜዳሊያ ከማግኘቱ ባሻገር የ5 ሚሊዮን ዩሮ ሽልማት ይበረከትለታል። በአውሮፓ ዋንጫ አንድ ሀገር በአጠቃላይ ሊያገኘው የሚችለው ከፍተኛ የገንዘብ መጠን 28.25 ሚሊዮን ዩሮ መሆኑን የአውሮፓ እግር ኳስ ማህበር መረጃ ያመለክታል። በ17ኛው የአውሮፓ ዋንጫ ዋንጫውን ከፍ አድርጎ ከማንሳት ባልተናነሰ የገንዘብ ሽልማቱን ጠራርጎ ለመውሰድ የሚደረገው ብርቱ ፉክክር ለውድድሩ ተጨማሪ ድምቀት ይሰጠዋል ተብሎ ይጠበቃል። ተመልካቾቻችን፣ የአውሮፓ ብሔራዊ ቡድኖችን ካዝና ዳጎስ ባለ ገንዘብ የሚሞላው ረብጣ ሽልማት በሚል በኢዜአ ስፖርት ዝግጅት ክፍል በሙሴ መለሰ የተዘጋጀውን ይስሐቅ ቀለመወርቅ አስቃኘኋችሁ። የአውሮፓ ዋንጫን በተመለከቱ ሌሎች መረጃዎች እስከምንገናኝ መልካም ቆይታ።